ጤና ይስጥልን ከሀገሬ ቴሌቪዥን ለታዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብሬያችሁ ቆይታ አድርጋለሁ። ቀዳሚ ወደ ምናደርገው ዜናዎቻችን እናልፋለን። የኢትዮጵያ ፖስታ የኢኮሜርስ አገልግሎትን ለመስጠት እየተዘጋጀው ነው አለ። ተቋሙ በዘርፉ ያለውን እምቅ አቅም ለመጠቀምና በሀገር ውስጥ የሚመረቱ ምርቶችን ለውጭ ገበያ በኢኮሜርስ ስርዓት ለማቅረብ ማቀዱን አስታውቋል። ሳምሶን ገርሎ ዝርዝር አለው። ዓለም ከጊዜ ወደ ጊዜ እየተለወጠች ትናንት የነበሩ ነገሮች በአዲስ እየተተኩ ይሄዳሉ። ያኔ ድሮ ሰዎች ሐሳባቸውን፣ ናፍቆታቸውንና ፍቅራቸውን በወረቀት ላይ ከተበው በደብዳቤ ቋጥረው ይልካሉ። አሁን ምናልባትም ሰዎች ደብዳቤን ከመጻፍ ይልቅ ሌሎች መንገዶችን ተጠቅመው ግንኙነት ያደርጋሉ። ይህ የዓለም ሀቅ ነው። በዚህም ሳቢያ ዛሬ ላይ ሰዎች የፖስታን አገልግሎት ለግላዊ መልእክት ወይንም ደብዳቤ መላላያነት ሲጠቀሙበት አይስተዋሉም። ሰዎች በተለይ በግለሰቦች መካከለ ያለ የሰነድ ልውውጥ ስለቀነሰ ብዙ ሰዎች ከደብዳቤ ይልቅ ያው እርስ በርስ የሚገናኙት በሌሎች አማራጮች ስለሆነ እሱ ይቀንሳል። በዛው ልክ ግን ደግሞ የእቃዎች ዝውውራችን ከአመት አመት እየጨመረ ይገኛል ማለት ነው። የፖስታ አገልግሎቶች ግላዊ ደብዳቤዎችን ከማድረስና ከመቀበል ተሻግረው ሌሎች ዘርፎችንም በስራቸው በማካተት አገልግሎቶችን እየሰጡ ይገኛሉ። የኢትዮጵያ ፖስታ መልእክትን ከማድረስና ከመቀበል በተጨማሪ የኢኮሜርስ አገልግሎት ለመስጠት በመዘጋጀት ላይ እንደሚገኝ ዋና ስራ አስፈጻሚዋ ወይዘሮ ሃና አርያ ስላሴ ነግረውናል። ወደፊት ምን ላይ ነው የምንሰራው ብለን ስትራቴጂያችንን ስንቀርጽ ምን ዙሪያ ነው? አንደኛ የደብዳቤ መቀነስን በደንብ ተገንዝበን እሱ እኛም በራሳችን የሚያየነው ነው። ሁሌም እየቀነሰ የሚሄድ ነው፣ ግን ከእሱ ትይዩ የሆነ ደግሞ የእቃዎች ዝውውር እየጨመረ ስለሚሄድ እሱ ላይ በደንብ በሰፊው ለመስራት እናቀዳለን። የኢትዮጵያ ፖስታ ለመጀመር እየተዘጋጀው ነው ባለው በዚህ የኢኮሜርስ አገልግሎት ለሀገራችን ምርቶች ትኩረት ሰጥቶ ይሰራለን ብለውናል። በሀገራችን ያሉ በጣም ጥሩ የሚባሉ ምርቶች በበቂ ሁኔታ እየተሸጡ ያልሆነበት አንደኛው ችግር የገበያ እድል ባለማግኘት ነው። ትንንሽ እና መካከለኛ የሆኑ ቢዝነሶች የገበያ እድል ባለማግኘታቸው ቢዝነሳቸው መስፋት አይችልም። ስለዚህ እዚህ ላይ ትልቅ አስተዋጽኦ መስጠት ይችላል የኢትዮጵያ ፖስታ በማለት ሰፊ ፕሮጀክት ይዘን እየሰራን ነው። የኢኮሜርስ ፕላትፎርም ኖሮን ዓለም አቀፍ ገበያውም ሆነ ሀገር ውስጥም የሆነ ገበያ ላይ ደንበኛው ልክ ኦርደር ሲያደርግ በእኛ ኔትወርክ ሄዶ የሚሸጥበትን አይነት ግብይት ለማሳለጥ ማለት ነው። ይህ የመልእክት ማድረስና መቀበል አገልግሎት በርካታ ተዋናዮች ያሉበት እንደመሆኑ በዘርፉ ተወዳድሮ ተመራጭ ለመሆን ምን እየሰራችሁ ነው? ለኃላፊው ያቀረብነው ጥያቄ ነበረም። እንዳልከው የኢትዮጵያ ፖስታ የሚሰራበት ዘርፍ በጣም ውድድር ክፍት የሆነ ነው። ዓለም አቀፍም ሀገር ውስጥም ያሉ በጣም ብዙ ተቋማት አሉ። ይሄ ጥሩ ነው ብለን ነው የምናስበው። ምክንያቱም ኮምፒቲሽን ሲኖር ለደንበኛ የተሻለ አገልግሎት ይሰጣል። ስለዚህ በዚህ ቅሬታ ምንም የለንም። መንግስትን ወክለን ለኢትዮጵያ ነዋሪዎች በሙሉ የፖስታ አገልግሎትን የመስጠት ግዴታ ስላለብን በተለይ የደብዳቤና የጥቅል የሚባሉት አገልግሎቶቻችን በጣም አፎርደብል በሆነ ዋጋ ነው የምንሰጠው። ህብረተሰቡ የኢትዮጵያ ፖስታ አገልግሎትን እንዲጠቀም ኃላፊዋ ጥሪ አቅርበዋል። የኢትዮጵያ ፖስታ በጣም ዘርፈ ብዙ የሆኑ አገልግሎቶችን ከፍተኛ ጥራት ባለው ሁኔታና በተመጣኝ ዋጋ እያደረሰ ይገኛል። ስለዚህ ደንበኞቻችን ስለ አገልግሎቶቻችንም የተሻለ ለማወቅ አሁን በቅርቡም ሎንች ያደረግነው አዲስ ዌብሳይት አለን ኢትዮፖስት.ኢቲ እዛ ላይ በመሄድ 8336 በመደወል ማንኛውንም ጥያቄ ካላቸው እንዲያውቁና አገልግሎቶቻችን እንዲጠቀሙ እጋብዛለሁ። የዓለም ኢኮኖሚክ ፎረም በተለያዩ ጉዳዮች ላይ እየመከረ ይገኛል። ምክክሩም የምግብ ደህንነትን ማረጋገጥና በጤና የኢኮኖሚ ስርዓት መገንባት ላይ ትኩረቱን አድርጓል። ጉባኤው የሀያላን ሀገራት ጥቅም የሚከበርበት ነው የሚሉ ትችቶችንም እያስተናገደ ይገኛል። ወንድማገኝ አበበ ተጨማሪ አለው። የዓለም የኢኮኖሚክ ፎረም በዳቮስ እየተካሄደ ይገኛል። ስብሰባው የ52 ሀገራት መሪዎችን ጨምሮ ከ130 ሀገራት የተውጣጡ 2700 ታዳሚያንን አገናኝቷል። ከሶስት ዓመታት በኋላ ወደ ዳቮስ በተመለሰው ጉባኤ ላይ በዓለም እጅግ አስቸጋሪ ለሆኑ ፈተናዎች መፍትሄዎችን የማፈላለግም ትልም ተይዟል። የዓለም መሪዎች በኃይል በአየር ንብረት ለውጥና በተፈጥሮ ጉዳዮች ላይ በጋራ እንዲሰሩም እየመከረ ነው። በጉባኤው የተለያዩ ጥናታዊ ጽሑፎችም ቀርበዋል። ከ25 ዓመታት ወዲህ በዓለማችን ሕዝብ ዘንድ ከፍተኛ ድህነትና ከፍተኛ የሀብት ክምችት በእኩል መጠን እየጨመረ መምጣቱም በጉባኤው ተመላክቷል። የኩባንያ ባለቤቶችና ባለሀብቶች በኮሮና ወረርሽኝ እንዲሁም በነዳጅ ኃይል ቀውስ ዓለም ብትታመስም እነሱ በአትራፊነታቸውን መቀጠላቸው በሪፖርት ተመላክቷል። በተቃራኒው በኮሮናና በነዳጅ ኃይል እጥረት ምክንያት በዓለማችን ቢያንስ 1.7 ቢሊዮን ሰራተኞች ከአሁን ካለው የዋጋ ግሽበት ጋር ተዳምሮ ፈተና ውስጥ ገብተዋል።
በአሁኑ ወቅት ባለማችን ከ8 ሚሊዮን በላይ ህዝቦች በራብ ውስጥ ይገኛሉ። እነዚህ ህዝቦች ከዚህ አስከፊ ራብ ውስጥም ለማውጣት የዓለምን ኢኮኖሚ ከሚዘውሩ ባለሀብቶች ተገቢውን ግብር በማስከፈል እነዚህን ሰዎች ለመታደግም እቅድ ተይዟል። የዓለም የአየር ንብረት ለውጥም ሌላ ራስ ምታት እንደሆነም በጉባኤው ተነስተዋል። የበካይ ጋዝ ለቃቂ ፋብሪካዎች የልቀት መጠናቸውን በእጅጉ እንዲቀንሱም ተጠይቋል። በጉባኤው ንግግር ያደረጉት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ በዓለም አጠቃላይ ጉዳዮች ላይ ትብብር ያስፈልጋል ለጋል ብለዋል። We need to bridge all these divides and we need to restore trust. መከፋፈልን አቁመን ባንድ ላይ ልንቆም ይገባል። መተማመናችንን መልሰን ፍትሃዊ የሆነ የፋይናንስ ስርዓትን በመገንባት ራብና ድህነትን እናጥፋ። ለዚህም ያደጉ ሀገራት የልማት ስራዎችን ማገዝ ይገባቸዋል። የዓለም የኢኮኖሚ ፎረም የዓለም ህዝቦችን መሰረታዊ ችግሮች ይፈታል ተብሎ ቢታመንም ጉባኤው ግን ትችቶች አላጡትም። ከአራት ቀናት በፊት የጀመረው የዳቮስ ጉባኤ ተሰሚና ሃያላን ሀገራት የራሳቸውን ጥቅም የሚያስከብሩበት እንጂ ወነተኛ የዓለምን ህዝብ ችግር ለመፍታት አላማ ያነገበ አይደለም ሲሉ ብዙዎች ይወቅሳሉ።